አብሲኒያ ባንክ አፕዴት ኒው አፕዴት ይዞ መጥቷል በተለይ የሞባይል ባንክ መተጠቀሙ ስለዚህ ቃል በቀላሉ ወደ ባንክ ወይም ብራንች ኦፊስ መሄድ ሳይጠበቅባችሁ ቀጥታ ልክ የሚሴጅ ስክሪን ላይ የምታዩት ሚሴጅ ስልካችሁ ላይ ልክ አፕሊኬሽኑን እንደከፈታችሁ ከመጣ ዳይሬክትሊ ምን ማድረግ እንዳለባችሁ ዛሬ አብረናለን So, መጀመሪያው ምንድነው የመጀመሪያውን አፕሊኬሽን እንደምትመለከቱት ከዚህኛው ከስልኬ ላይ ያለበትን አድረስ ታገኙና uninstall ታደርጋላችሁ እንደምታዩት do you want to install this uninstall this app ብሎ ይጠይቃል ቀጥታ ጫን አርጋችሁ በምትይዙበት ጊዜ ወይም አፕሊኬሽን ስቶርስ በመሄድ ቀጥታ uninstall ወይም remove ታደርጉታላችሁ ወይም በሌላ አባባል delete ታደርጉታላችሁ ማለት ነው permanently delete እንደሆነላችሁ ከዛ በኋላ ቀጥሎ ያለው ስቴፕ Play Store application ማግኘት የምትችሉበት Play Store አለ ስለዚህ Play Store ላይ ሄዳችሁ Bank of Abyssinia BOA Mobile Banking ስትሉ BOA Mobile Banking ይመጣላችኋል ስለዚህ ቀጥታ ያን uninstall ማድረጋችሁን እርግጠኛ ከሆናችሁ ቀጥታ በዚህኛው ትሄዱና ይሄኛውን ኢንስቶል ታደርጉታላችሁ ማለት ነው ስለዚህ ኢንስቶል ስታደርጉ ምናልባት ያላችሁበት ኤንቫይሮንመንት የኢንተርኔት አክሰስ ዝቅተኛ ሊሆን ስለሚችል እሱን ኮንሲደር ማድረግ አለባችሁ ሊቆይ ይችላል ከቆየም ኢትስ ኦኬ ብቻ ግን መጨረስ ባለበት ታይም ይጨርሳል 24.09 ሜጋባይት ካፓሲቲ ያላችሁት ስለዚህ ልክ ይሄኛውን install i mean download መጀመሪያ ታደርጋላችሁ አፕሊኬሽኑ አውቶማቲካሊ ዳውንሎድ ያደርጋል then after install ያደርግላችኋል ማለት ነው ስለዚህ አሁን በእኔ ጋር ስታዩት ኦሬዲ ዳውንሎድ ያደረገ ነው አዲሱ አፕዲስ የተደረገው የአብሲኒያ ባንክ የሞባይል ባንኪንግ አፕሊኬሽን ነው ስለዚህ ኦሬዲ አን ኢንስቶል አድርጌ ይሄኛውን ዳውንሎድ እያደረኩ ነኝ የተወሰነ ታይም ያስጠብቃል አጥታ አካውንታችሁን መታቁ ከሆነ ትጽፋላችሁ ማታቁ ከሆነ ደግሞ ካስቀመጣችሁበት አምጣችሁ ኮፒ ወይም ከኮፒ ፔስት ልታላችሁ ከዛ በኋላ ኔክስት በሚትሉበት ጊዜ ጥቂት ሰከንዶች እንዲሌ ካደረገ በኋላ እንደ አይነት ነገር ታገኙታላችሁ በስልካችሁ የምላክ ባለ 6 ዲጂት አለ ስለዚህ ያን 6 ዲጂት ነምበር ቀጥታ ኮፒ አርጋችሁ ከሚሴጃችሁ ከቴክስት ሚሴጃችሁ ላይ ወደ አፓቹ ኮዱን ታስገቡታላችሁ ቀጥታ ኮዱን ካስገባችሁ በኋላ የምመጣላችሁ አክቲቬሽን ኮድ አለ ስለዚህ ከዛ በቬሪፊኬሽን ኮድ ይጠይቃችኋል ማለት ስለዚህ ቬሪፋይ ዊዝ ኤምቢ ፒን ይላል ስለዚህ ቀጥታ እዚህ ጋር እንደምትሉት የመጀመሪያው ላይ ቬሪፋይ ዊዝ ኤምቢ ፒን በሚለው የሚለውን ትነኩና ቀጥታም ደግሞ ታስገቡት ፓስወርድ ታስገቡታላችሁ ማለት ነው ፓስወርድ ማለት የራሳችሁ ፓስወርድ ሶ ከዚህ በፊት ፓስወርዳችሁን ታቆታላችሁ ስለዚህ ቀጥታ ያን ፓስወርድ ታስገቡታላችሁ ሶ ያን ፓስወርድ እንዳስገባችሁ በዚህ ኮንፊርም አያረግላችሁም ሶ እንደገና ደግሞ ባለ 6 ዲጂት ሌላ ፓስወርድ ክሬት ታረጉታላችሁ ማለት ነው ስለዚህ new ይላል እዚህ ጋር እንደምትመለከቱት so new
ፓስወርድ ተሰጣላችሁ ማለት ነው። ስለዚህ አዲስ ፓስወርድ ሴት አደረጋችሁ ማለት ነው። ሶ እኔ እንግዲህ አዲስ ፓስወርድ ኦሬዲ ሰጠሁኝ። ስለዚህ አዲስ ፓስወርድን ኦሬዲ ሴት አድርጊ ከጨረስኩ በኋላ ወደ ቀጣይ ስቴፕ ላይ እንደደረኩትን ነገር እናንተ አሳያችኋለሁ። ስለዚህ ኦሬዲ እየጨረስኩ ነኝ። ሶስት ሴት አድርጌ ጨረስኩኝ። ከዛ በኋላ ለሴኩሪቲ ጥያቄዎች አሉ። ለኛ ሴኩሪቲ ጥያቄዎችን ትመልሳላችሁ ማለት ነው። ከዛ ውስጥ የፈለጋችሁትን ትመርጣላችሁ 1 2 3 4 ከዛ ውስጥ የፈለጋችሁትን መርጣችሁ ሴኩርድ የሚሆን ስለሆነ የራሳችሁን ታስገቡና ቀጥታ ወደ ኔክስት ኦፕሽን ትሄዳላችሁ ማለት ነው። ሶ በኔ ሲናሪዮ እኔ ከዛው ስትወስኑት ኦሬዲ መርጬ ሴኩሪቲ ጥያቄ እንመልሻለን። ሶ የሚቀጥለውን ስቴፕ እንግዲህ አንድ ላይ እናይ ይሆናል ማለት ነው። ስለዚህ ከታዩ ስቴፕ ኦሬዲ ከጨረሰ በኋላ ዌልካም የሚል ይመጣል። ሶ ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን ካስገባችሁ በኋላ የሚቀረው አዲስ የቀየራችሁትን ባለ 6 ዲጂት ፒናችሁን ኦሬዲ ታስገባላችሁ። ስለዚህ ባለ 6 ዲጂት ፒናችሁን ካስገባችሁ በኋላ ሎግን በሚጠይቅበት ጊዜ ቀጥታ እንደምትመለከቱት ትንሽ ደቂቃ ሰርች ካረገ በኋላ አካውንታችሁን ኦሬዲ ያመጣላችኋል። ሶ ከዛ በኋላ ዲፎልት ሳይን ኢን ትፈልጋላችሁ ብሎ ይጠይቃል። የምትፈልጉ ከሆነ የራሳችሁን ባዮሜትሪክ ትሰጣላችሁ። የማትፈልጉ ከሆነ ኖ ብላችሁ በሎጊን ፓስወርድ ለመጠቀም ኦሬዲ ኮንፊርሜሽን ትሰጣላችሁ። ስለዚህ የአብሲኒያ አዲሱ የአፕ የትም ሳትንቀሳቀሱ ባላችሁበት ቦታ በእንደዚህ አይነት ወይ ኦሬዲ ጨረሳችሁት ማለት ነው። ሶ ስለዳመጣችሁ እናመሰግናለሁ። ይሄ ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። ስለዚህ ሌሎች ከእንደዚህ ጋር ከእንደዚህ አይነት ቲፖች ጋር የሚመሳሰሉ ቪዲዮዎች በየጊዜው በዚህ በዘዲካ ሴሌክትሮ ዩቲዩብ ቻናል ስለምንለቀቅ ሰብስክራይብ ማድረግ ለኔ ትልቅ ትርጉም አለውና ያን በማድረግ ስለምትተባበሩ አመሰግናለሁ። ባይ ባይ። በሌላ ጊዜ በሌላ ቪዲዮ እንመጣለን። በዚህ መልኩ አብሲኒያ ሞባይል ባንክ አፕሊኬሽን ሞባይላችሁ ላይ ጭናችሁ በሚፈልጉት ነገር አክሰስ በማድረግ እንጆይ እንድታደርጉ ጋብዣችኋለሁ። ቴንክ ዩ ሃቭ ኤ ናይስ ዴይ።